የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቢቢ 49 ኪሎ ሜትር የሚሸፍኑ አምስት የመንገድ ፕሮጀክቶችን ስራ በይፋ ማስጀመራቸውን ዛሬ ተገለጸ። የአዲስ አበባ ከተማ አጠቃላይ ስፋት ከደረሰበት አንጻርና የመንገድ ሽፋናችን ዛሬ የሚገኝበትን በምናይበት ሰዓት ለብዙ አመታት የአዲስ አበባ የመንገድ ሽፋን 20 እጅ ደርሷል እየተባለ ሲነገረን መቆየቱን ሁላችንም እናስታውሳለን። ሆኖም ግን 2012 ላይ በተደረገው ጥናት ገና 13.3 ላይ እንዳለን የሚያሳይ ሀቅ ማየት ችለናል። ስለዚህ የመንገድ ልማት ብዙ ትኩረት እንደሚጠይቅ ዋናው ስራችንም የርብርባችንም ማዕከል እንዲሆን ወስነን እየሰራን ያለ ነው። ምክትል ከንቲባ ወይዘሮ አዳነች አቤቤና አፈጉባኤ ወይዘሮ ዘርፈሸዋል ንጉሴ እንዲሁም የከተማ ከፍተኛ የስራ ኃላፊዎች የካቢኔ አባላት በተገኙበት በይፋ ስራ እንዲጀምሩ ተደርጓል። በአዲስ አበባ ከተማ በተያዘው በጀት አመት ከ280 ኪሎ ሜትር በላይ መንገድ ስራ እንደሚጀምር ምክትል ከንቲባ ገልጸዋል። መንገዶችን ካላለማን በስተቀር የትራንስፖርት ፍሰቱን ልናሳልጥ አንችልም። የትራፊክ መጨናነቅን ልንቀንስ አንችልም። እንደዚህ አይነት ኮሪደሮችን በብዛት እየጨመርን መንገዶችን ካላሳለጥን በስተቀር ለኢንቨስትመንት ከተማችንን ምቹ ውብ ማድረግ አንችልም። ስለዚህ በ2013 ብቻ አዳዲስ መንገዶች ከ280 ኪሎ ሜትር አካባቢ የሚሆን የተሰሩትን መንገዶች ጥገና ወደ 525 ኪሎ ሜትር የሚሆን ለመጠገንና አዳዲስ መንገዶችን ለመስራት አቅደን ወደ 6.8 ቢሊዮን በጀት መመደብ ችለናል። አንዱ የትኩረት ማዕከላችን ስለሆነ ነው። ይህንም በትክክል ስራ ላይ ማዋል ያስፈልጋል። በይፋ ስራቸው እንዲጀመር ከተደረጉ ፕሮጀክቶች መካከል አራቱ በኮየፍጭና ቱሊ ዱምቱ የጋራ መኖሪያ ቤት ውስጥ የሚገነባ ሲሆን አንደኛው ከሲኤምሲ ወደ ጎሮ የሚወስደው የመንገድ ፕሮጀክት ነው ተብሏል። የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ እንደገለጹት በ2.6 ቢሊዮን ብር በላይ ወጪ 49 ኪሎ ሜትር የሚሸፍኑና ከ15 እስከ 40 ሜትር የጎን ስፋት እንዳላቸው ገልጸዋል። ዛሬም እናስጀምራቸውን ጨምሮ ከ100 በላይ የመንገድ ግንባታዎች በዚህ በጀት ዓመት እያከናወንን እንገኛለን። የዛሬው ዕለት የሚጀመሩ መንገዶች በድምሩ ከ49 ኪሎ ሜትር በላይ ርዝመት ያላቸውና ከ10 ሜትር እስከ 40 ሜትር ስፋት ያላቸው ሲሆን ከ2.6 ቢሊዮን ብር በላይ ወጪ የሚደረግባቸው ይሆናል። በአጠቃላይ ከ49 ኪሎ ሜትሩ የመንገድ ስፋት ውስጥ 45.7 ኪሎ ሜትሩ በጋራ መኖሪያ ቤቶች የሚገነባ ሲሆን ከዚህ ውስጥ 17.3 ኪሎ ሜትሩ የአስፋልት መንገድ፣ 28.4 ኪሎ ሜትሩ ደግሞ በኮብል ንጣፍ ደረጃውን በጠበቀ ሁኔታ የሚሰራ ይሆናል። ፕሮጀክቶቹ ከአንድ ዓመት ከሰባት ወር እስከ 2 ዓመት ባለው ጊዜ ተጠናቀው ለአገልግሎት ክፍት ይሆናሉ ተብሏል። እነኚህ ዛሬ የጀመርናቸው ፕሮጀክቶች ቢቻል ከተያዘላቸው ጊዜ በፊት ቢዘገይ ደግሞ በተያዘላቸው ጊዜ የሚጠናቀቁ ፕሮጀክቶች ይሆናሉ። ምክንያቱም በጥራትም ሆነ በፍጥነት ሀገራችን ላይ አዲስ ልምድ አዳብረናል። እነኚህን አዲስ ልምዶች ካዳበሩ ኮንትራክተሮች ውስጥ ዛሬ እዚህ ፕሮጀክት ላይ አሸናፊ ሆነው ስራውን ሲረከቡ አይቻለሁና በዚህ ስራ ውስጥ የምትሳተፉ ሁላችሁም ውድድራችን ከተጀመረውና ካገኘነው ልምድ አንጻር ጨምረን አዳብረን ወደፊት መሄድ እንጂ ያንን መቀነስ፣ በተለያዩ ምክንያቶች ፕሮጀክቶች በወቅቱ በጥራታቸው እንዳያልቁ እዛ ውስጥ አስተዋጽኦ ማድረግ ወይም ደግሞ ኃላፊነትን አለመወጣት አይቻልም ብለን ስራችንን የምንሰራበት ጊዜ ላይ ነው ያለነው።